አይ የኔና የኢትዮ ሰዎች እንደምናላችሁ ዛሬ ደግሞ እንግዲህ ከሰራ ስመጣ ማለት ነው እጅም ጊዜ ቆይቼ ስመጣና በቀን አንዴ ስበላ ምን ያክል መጠኑን እና ደግሞ መግባት ያለበትን መጨመር ያለበትን በጣም ኑትሪት ዴንስ የሆነ ምግብ መመገብ አለማት ሁሉ አይነት ከፋቱም ከፕሮቲኑም ከካርቦሃይድሬቱም ያለውን መጠን ሁለተኛ ነገር ደግሞ ያለውን ሚነራል ቫይታሚን እና እዛ ደግሞ ያለው የፋይት ኒውትሪንት በሙሉ የታጨቀ መሆን አለበት ማለት ነው። ይህን ቪዲዮ በእንግሊዝኛ ሜክ ኢት ካውንት ብየዋል ማለት ሁሉ ነገር ያለበት መሆን አለበት ማለት ነው። እኔም ወይም ደግሞ ባለቤቴ በቤታችን ልክ በቀን አንድ ጊዜ ልበላ በማስብበት ጊዜ የማዘጋጀውን እንደምታዘጋጅልኝን ነገር ነው ማለት ነው የምናየው ዛሬ። በዚህ ቪዲዮ መካከል ላይ ደግሞ እያበስልኩኝ ያንዳንዱን ምን ያክል ካርቦሃይድሬት መጠኑ ምን እንደሆነ ፋት ምን እንደሆነ በውስጡ ያለውን ቫይታሚንና ሚነራል የነገርኳችሁ እውቀትም ለመስጠት ያክል ይረዳቸው ብዬ አስባለሁ። አይ ሆፕ ይህንን እንጂ እንደምታደርጉ ተስፋ አደርጋለሁ። ሌትስ ጎ ኩኪንግ። እንግዲህ ያው እዚህ ላይ እንደምታዩት ይህን ቤል ፔፐር ወይ ደግሞ ስዊት ፔፐር እየከተፍኩ ነው እንግዲህ ያለሁት። ያ ሁሉ ነገር እንግዲህ ተራ በተራ አዘጋጀው እና ስቴፕ ባይ ስቴፕ አሳያችኋለሁ። እንግዲህ ዋናው እንግዲህ ይህዋ ትልቁ እንግዲህ ሳልመን ነው። የዚህ አሳ በጣም ትልቅ ጥቅም አለ። ያው እንደምታውቁት ጥቅሙ ወደ 3 አውንስ ይሆናል ሁለቱም ማለት ነው። ያ ማለት ወደ 200 ካሎሪ ቢሆን ነው እና ኦሜጋ 3 ፋቲ አሲድ አለው በጣም እና ፕላስ ደግሞ በጣም ኳሊቲ የሆነ ሳቹሬትድ ፋት እና ጥሩ የሆነ የፕሮቲን ሶርስ ነው። ያው ደግሞ ከዛም በላይ አልፎ ደግሞ ቫይታሚን B12 ደግሞ በከፍተኛ መጠን እንዳለው የሚነገርለት በጣም ቆንጆ ኳሊቲ አሳ ነው እና ፍሬሹን ነው። ይሄንን እንግዲህ ገዝታችሁ በዚህ መልኩ እኔ ብዙ ጊዜ ቆዳውን ስለማልወደው ቀስ ብዬ እንደዚህ አወጣዋለሁ ማለት ነው። ለማበሰሎ የሚበስላል። ሁለተኛ ነገር ደግሞ በኋላ ስቀመመውም ጥሩ አይነት ፍሌቪር ነው ማለት ነው። ከዛም በተረፈ ደግሞ ከፍተኛ የሆነ የፖታሺየም መጠን አለው። እንደገናም የአይረን መጠንም በከፍተኛ መጠን እንዳለው የሚነገርለት አሳ ነው። እንደገና ደግሞ ቫይታሚን ዲም በከፍተኛ መጠን አለው ማለት ነው። ኒውትሪሪች ነው እንግዲህ። አሁን ይሄንን እንትን ለማጣፈጥ ይሄ የስቴክና የዚህን ተጠቀማለሁ። ኦሊቭ ኦይል ያው እንደምታውቁት ስፔሻል ኤክስትራ ቨርጂን ኦሊቭ ኦይል እንደምጠቀመው 100% ናቹራል ነው። እንደገና ከፍተኛ የሆነ አንቲኦክሲዳንት አለው። እንደገና ደግሞ ኦሊቭ ኦይል እንደምታውቁት ደግሞ ቫይታሚን ኢ እና ቫይታሚን ኤ በጣም የታጨቀ ነው ውስጡ። ከዛም በተረፈ ደግሞ ኦሜጋ 3 ፋቲ አሲድ ከፍተኛ መንገድ ያለው ስለሆነ ከዚህም ባሻገር ለማብሰልም ሆነ ይሄንን ለመጥበስ ተጠቀምበታለሁ ማለት ነው። እናንተ አቮካዶ ኦይልም የንጎ ኦይልም ልትጠቀሙ ትችላላችሁ። እኔ በጣም ነው ኦሊቭ ኦይል ስፔሻል ኤክስትራ ቨርጂን ኦሊቭ ኦይል በጣም ነው የምወደው። በመጀመሪያ ወዲያኛው ፊቱ ላይ ያው ዜጋ እንግዲህ ማርኔት እንደማረገው ዘይቱን መቀባው ለምንድነው እንትኑ ፓውደሩን በደንብ እንዲዝልኝ ነው ማለት ነው። ይሄ ደግሞ ሌመን ፔፐሩን የሌመን ፍሌቨር ኒሮ ከጀርባው አረግበታለሁ ማለት ነው። ከፍለት ደግሞ የስቴክ ነው እንግዲህ ያንን ያዘጋጀው እያለ ደግሞ ይሄንን ተልባ ኑግና ቺያ ሲድ እንደገናም ደግሞ ቆሮ ይሄ የጥበጥረሻ አርጌ አብሬ አመሰዋለሁ ማለት ነው። በዚህ መልኩ ቀላል ቺያ ሲድ ራሱ ያው እንደምናንተ እንደምታውቁት ከፍተኛ የሆነ ኦሜጋ 3 ፋቲ አሲድ አለው። ፓወርፉል የሆነ አንቲኦክሲዳንት ነው። ፋይበር አለው። እንደገና አይረን እና ካልሽየምም በከፍተኛ መጠን አሉት ማለት ነው። ይሄንን ለማጣፈጫ እንደገና የኒትሪሽን ቫልዩንም ከፍ ለማድረግ በጣም ይጠቅማል እና ስፔሻሊ ደግሞ የተልባ ወይ ደግሞ በተለምዶ ፍላክሲድ ነው የምንለው እሱ እንግዲህ ያው በጣም ከፍተኛ ነው። ማግኒዚየም አለው፣ ማንጋኒዝ አለው፣ ፎስፎረስ አለው፣ ኮፐር አለው፣ ኢቭን ታያሚን እንኳን አለው እና ይሄ ሁሉ እንግዲህ ለነርቭ ሲስተማችን ጠቅላላ፣ ለደም መጓጓዣ፣ የደም ቧንቧችን፣ ለልባችን፣ ለነርቭ ሲስተም በሙሉ ከፍተኛ ጥቅም አለው ማለት ነው። እንደዚህ አመሰዋለሁ በተወሰነ መጠን ዘይቱም እንትኑ ጣዕሙም ይወጣል ማለት ነው። መጨረሻ ላይ ብሮኮሊውን ሳቴ ሳደርግ አብሬ የምግቡን ኒውትሪሽን በጣም አፕሊፍ ለመጨመር ይረዳኛል ማለት ነው። እናንተ ተሰርታችሁ ቁመሱ። በጣም ነው የሚጣፍጠው። እኔ አሁን አምሼው በጣም ተስተካክሎ ኢቨን ሽታው ራሱ ልነግራችሁ አልችልም እና በጣም ቆንጆ አዲሽን ነው ማለት ነው። የምግቡን ነገር ያውቅ ነገርኳችሁ። በቀን አንድ ጊዜ መብላ በማስብ ሰዓት
በተቻለ መጠን መግብ ባላንስድ የሆነ ከብዙ ነገር ተዋጣማለበት ይም ጋርሊክ አንዱ ሙሉን ጋርሊክ የምትጠቀመው ያው ጋርሊክ እንግዲህ መቼም እንደምታውቁት ከካርዲዮቫስኩላር ዲዚዝ ጋር ደግሞ ከልብ ጋር ከደገናም ደግሞ ከደም ግፊት ጋር ሊያለ በሽታ ከፍተኛ የሆነ ለመቀነስና ለማሻሻል ከፍተኛ የሆነ ጥቅም እንዳታቃላችሁ ከዛም በተረፈ ማንጋኔዝ የሚባል ቫይታሚን B6 አለው እንደገና ደግሞ ቬሪ ሶርስ ደግሞ ቫይታሚን Cና ኮፐርም ውስጥ አለው እና ሴሌኒየም አለው ፎስፎረስ አለው ቫይታሚን ኢቭን ከሁሉ በላይ ደግሞ ያየውት ቫይታሚን B1 እና ካልሺየም አለው ይሄ ጋርሊክ የሚያስገርም ተአምራዊ ምግብ ተብሎ የሚታሰብ ነውና ለብዙ አንታይ ካንሰርም ነው እንደገናም ደግሞ በብዙ መንገድ ደግሞ ለሰውነታችን ኢንፍላሜሽን ለሚያስከትሉ ለማንኛውም በሽታዎችም ራሱ ፍቱን እንደሆነና ደግሞ አንታይ ባክቴሪያል የሆነ ፕሮፐርቲ እንዳለበትም ይነገርለታልና ኢትስ ጀስት አሜዚንግ አሜዚንግ በጣም የሚያስገርም ምግብ ነው እንደገናም ደግሞ ያው ይሄም ሽንኩርትም ደግሞ እንደዚሁ በተወሰነ መጠን ጋርሊክ ውስጥ ያለው ነገር ሁሉ አለው በተረፈ ያው ግሪን ይሄኛው ግሪን ኦኒየን ነው የሚባለው እንግዲህ ይሄ ግሪን ኦኒየን በጣም ከፍተኛ የሆነ ቫይታሚን ኬ እና ቫይታሚን ኤ እና ሲ እና ፎሊክ አሲድ በከፍተኛ መጠን ያለው ነውና ምግቡን ሪች ለማድረግ ሁለቱን በደንብ አድርጌ እንደዚህ ከትፌ እጨምርበታለሁ ማለት ነው የሚያስቀርብ ነው ይሄ ግሪን ኦኒየን እናንተ ጣሙ ራሱ በዚህ መልኩ አዛጋጃችሁት እንዴት አብሮ አንደኛ ምግቡን ጣም ይጨምራል ሁለተኛ ነገር ደግሞ ከፍተኛ የሆነ ቫይታሚን ኤ አለውና እሱ ራሱ ከፍተኛ ቫይታሚን ሲ ራሱ በከፍተኛ መጠን እንዳለ ይናገራል አሁን ደግሞ የጨመርኩት ይሄ ስዊት ፔፐር ወይ ደግሞ ቤል ፔፐር ማርክ ሻላችሁ እናንተ ስዊት ፔፐር ማለትም ያው አንድ አይነት ዝርያ ናቸው አነስተኛ ሆኖ እንጂ እዚህ ላይ አሁን ቤል ፔፐር ቫይታሚን ኤ በከፍተኛ መንገድ አለው ቫይታሚን ሲ በከፍተኛ መንገድ አለው ፖታሲየም ራሱ በከፍተኛ መንገድ አለው ተቃላሽ ፖታሲየም ለደማችን ጥራት ለተለያየ ነገር ይጠቅማል እንደገና ኃይለኛ ፋይበርም አለው አይረንም በከፍተኛ መጠን አለው ደሙ ቲማቲም በዚህ መልኩ ያው ቲማቲም ጥቅም በሌላ ጊዜ በሰፊው ነግራችኋለሁ በጣም ያስገርም ጥቅም አለው ያው ቲማቲምም ብዙ ስፔሻሊ በከፍተኛ መጠን ትልቅ የጤና ጥቅም ስላለው ነው ቀድም ያልኳችሁ ያመስኩትን ነገር ቁሌቱ ጋር አብሬ እንደዚህ አብሬ ጨምረዋለሁ ማለት ነው ነግራችኋችሁ ምግቡ እንዴት እንደሚያጣፍጠውና አንደኛ ክራንችም ነው ሁለተኛ ነገር ደግሞ ከለርም ይሰጣዋል ቴክስቸርም ይሰጣዋል ስታዩትም ራሱ ለአይን በጣም እንዲያምርም ያደርጋዋልና ኢት ጀስት የሚያስገርም የሆነ ኮምቢኔሽን ነውና እንደዚህ ይሄኛው አንዱ አይነት ነው እንግዲህ በቀን ከመሰራው አንዱ አይነት ነገር ተላ የቀማቀመም ጥቅም አለው ህርባለም እንደዚህ ቃቃላቀየ መሰራበት ደግሞ በሌላ ጊዜ አሳያችኋለሁ ይሄ እንግዲህ ምንድነው ትልቁ ነገር ሰዎች ሄልዚ ሲባል ማይጣፍጥ ምግብ ያስባሉ ይወላችሁ እንግዲህ እዚህ አርጎ እንደዚህ በማድረግ ከፍተኛ የሆነ ኳሊቲ የሆነ ጣዕም ያለው ለምላሳችን እንደው ደስ የሚል እንደዚህ ሬስቶራንት ኳሊቲ የሆነ ምግብ ሰጫለን ያው ይሄንን ትንሽ ደቂቃ ነው ላይክ 5 ደቂቃ ነው ስቲም ያረኩት በስቲመር ብሮኮሊው ፍሬሽ ነው እሱን እንግዲህ ላው ላይ ጨመርና አብሬ በዚህ መልኩ አመሰዋለሁ ማለት ነው ትንሽ ፍሌቨሩ ደሞ እንዲጣፍጥ እንደዚህ አብሬ ከለኩልኩት በኋላ ሼድድ የሆነ ቺዝ ጨምርበታለሁ በጣም አንደኛ እንዲያዝ ያረጋዋል ሁለተኛ ነገር ደግሞ ጣሙ ወደ ሌላ ሌቭል ይወስደዋል ማለት ነው እናንተ ሞክሩት በጣም ነው ብዙ ደጋግሜ ሰርቼ ሞክሬ አይቼዋለሁ በጣም ነው የሚጣፍጠው እና ይሄንን አይነት እንግዲህ ሌየር ባይ ሌየር ቀስ ይያል እንግዲህ ተራ በተራ እንደዚህ አሙን ፍሌቨሩን እንሰራዋለን ማለት ነው የተለያየ ቺዝ ቅልቅል ያለባቸውን ያው ጥሩ የሆነ ፋት ሶርስ እና ፕሮቲን ሶርስ ሆነ ቺዝም ብዙ ሳታበዙ በዚህ መልኩም እንደዚህ አርጋችሁ ለቦሳችሁ በቃ ሚጣፈጥ የሆነ ቀድምም እንደነገርኳችሁ ብዙ ጊዜ ኖርማል ጨው አጠቀምም ሃማሊያን ፒንክ ሶልት የምጠቀመው እሱ ደግሞ ራሱ ፖታሺየም እና ሲሊኒየም በከፍተኛ መንገድ አለው ያሁን እንግዲህ በዚህ ደግሞ ያው ሳልመኑን በዚህ መልኩ ለጠብሰው ያዘጋጀሁት ነው ኦሬዲ የተዘጋ ከስር ለም እየበሰለ ነው ያለው በኋላ ላይ ደግሞ ሲበስገለብጠዋለሁ አሁን እንግዲህ ሳልመኑን መጠቀምን ሳይ ሶስ ነው ሄቪ ክሬም እንደዚህ መጠቀም ይችላልን የቴሪያኪ ሶስ ነውና ትንሽም ሶዲየም ስላለው ባናበዛው ጥሩ ነው በትንሹ አርገን ለአሳ ብዙ ጊዜ ሄቪ ክሬምና ትንሽ ደግሞ ቴሪያኪ ሶስ ደግሞ እንዴት ነው ይሄ ኮምጥጥም ስላለው ትንሽ ኦሊቭ ኦይል እናረግበትና አብረን በዚህ መልኩ ሚጣፍጥ የሆነ የሳልመን ሶስ እንሰራለን ማለት ራሳችን ፍሬሽና ሌመን ፔፐርም ደግሞ ሌመኑን ሄምን ዚስቱን አብረው ጨምረው ነው እንግዲህ የሚያዘጋጁት በዚህ መልኩ ብለን አርገን እናቀላቅለዋለን ለሶሶችን ደረሰ ማለት ነው በጣም ነው የሚጣፍጠው እንግዲህ ሁለቱ ትልልቆቹ እንግዲህ ያው ወደ 4 አውንስ ይሆናል
በኋላ ላይ ኒትሪሽን ቫልዩም በሙሉ ካልኩሌት ያረኩትን በሚኑ ላይ ያለውን በላው መጠኑን ስንት ካሎሪ እንዳለ ሁሉን በደንብ አድርጌ ያሳያችኋለሁ። እንግዲህ ያው ገልብጨዋለሁ ሳልመንም ጥሩ ሆኖ በስሏል። አሁን እንግዲህ ምን ሰራው ደግሞ ሳይድ ዲሽ ነው። እንግዲህ አመቼ ሜን ዲሽ ከሰራ ደግሞ ሳይድ ዲሽ ነውና እንደዚህ ሚክስርነት አለ። ብዙ አይነት ነታቻው ወደ ቢያንስ 6 ነቶች አሉ። እሱን እንደዚህ በሳንም አርጋጅ ከፈለጋችሁ በብርጭቆም በስሩ በኩል እንደዚህ ትፈጩትና በኋላ ላይ እንደዚህ አይነት ደግሞ ፐርቻክ ቺዝ አለ። እሱን ከስርና ጥፈዋለን አትሊስት 2 ከግማሽ እሱን አረግና በላው ላይ ደግሞ የፈጨነውን እንደዚህ ተላይ ነቶችን አሁን ይሄ ብዙ ካልሲየም ፖታሺየም እና ጥሩ ደግሞ ኦሜጋ 3 ፋቲ አሲድ አለው ጥሩ ፕሮቲን አለው አሁን ላለነው ሃይ ኳሊቲ ፋት ዳይት እና ሎ ካርቦሃይድሬት እና ሞዴሬት ፕሮቲን ለመገበው ላይፍስታይል ቆንጆ ሆነ ሳይድ ዲሽ ነው። ይሄ እንግዲህ ከልጆች የገማብሪ መካፈለው ነው። እኔ አንድ አራተኛውን በተቀም ነው ማለት ነው። ይሄንን ወደ ኦቨን ውስጥ ከተዋለው አው እንግዲህ ሳልመናችንም ቆንጆ ነው በስሏል። ጥሩ ጥሩ ሆኖ ጁሲ ሆኖ በስሏል ግሪልድ ሆኖ በቃ ቆንጆ ይታበስሏል ማለት ነው። አሁን እንግዲህ ወደ ፕሌቱ ነው። እንግዲህ ይሄንን ሳደርግ ደግሞ ግማሹን አቮካዶም ተቀማለው ጀስት እንደ ሳይድሽ ከስብ እየቆርጠውና እንደዚህ አውጥቼ ከዛ በማንኪያ ቀርፈፍ አርገን እንደዚህ እናወጣውና እሱን ራሱ ከምግቡ ጋር አብረን ፕሌት እናደርጋለን ማለት ነው። የአቮካዶ ጥቅም መቼም ተናግሬ ያልጨርሰው መቼም ይሄ ነው አይባልም። ብዙ ብዙ ጥቅም አለውና እሱን ራሱ አንድ ግማሹ እንደዚህ አድርጌ ከምግቤ ጋር አብሬ መገበዋለሁ ማለት ነው። ያ እንግዲህ በቂ የሆነ ፋት አለው በቂ የሆነ ኦሜጋ 3 ፋቲ አሲድ አለው ፖታሲየም አለው ስሊኒየም አለው እንደገናም በቂ የሆነ ፕሮቲንም አለውና በጣም ሜራክል ፉድ ነው። እሱም ራሱ አቮካዶ ካላችሁ ይበላበት መጥውለት አሁን እንደዚህ አንድ ፖርሹ በዚህ መልኩ እናረጋዋለን። ያው እንግዲህ በኋላ ላይ ደግሞ አብዛኛው ከካርቦሃይድሬት መብላት ካለብንም እንደዚህ መጠኑን አርገን እንግዲህ ማረግ ያለ ማለት ነው። እስቲ ወደ ካርቦሃይድሬት ማለት ጥቅላላ የምግቦቹን ኮንቴንት እንደዚህ አርገን እስቲ አሰስ ብናረገው ዝላብታውት እንግዲህ ፕሌት ማረገው በአጠቃላይ አንዴ ስለምን በላ ኦልሞስት ወደ 727 ካሎሪ ነው የሚሆነው። እንግዲህ 39 ግራም ፕሮቲን አለው። ሶሱንም እንደዚህ ቀስ እያረኩት ነው። ቶታል ፋቱ ወደ 48 ግራም ነው። እንግዲህ 42 ግራም ካርቦሃይድሬት ይላል፣ ግን ያናክል አይሆንም። ለምሳሌ ኒትሪሽን ፋክቱን ከፍታችሁ ብታዩት እዚህ ጋር የምታዩት ካርቦሃይድሬቱን ብቻውት ይላችሁ 41.6 ግራም ካርብ አለው ይባል እንጂ ኦልሞስት ከዚህ ሁሉ ፋይበር ስለሆነ አብዛኛው 21.5 የሚሆነው ግራም ፋይበር ነው። እንግዲህ ከዛ በታች ወደ 20 ግራም ይሆን ነው ማለት ነው። በዛ መልኩ እና ያለ ማለት ነው። እዚህ ላይ ደግሞ እንደምታዩት ቫይታሚን ሲ፣ ቫይታሚን ዲ ማለው ማግኒዚየም፣ ፖታሽም ያልኳችሁ በሙሉ እንግዲህ በዚህ መልኩ ካልኩሌት አድርጎ በ24 ሰዓት ውስጥ የምንወስደውን በዚህ መልኩ እና ያለ ማለት ነው። ያው እንግዲህ ይሄም ነት ቺዝ ነት እንለዋለን ቤት ውስጥ እንግዲህ እንደ ሳይድ ዲሽ የምጠቀመው ነው። እንደዚህ ቆርጠውና እንደ ፒዛ አንድ አራተኛውን በላለው ልጆች የሚቀርበው ይብላል ማለት ነው። ጥሩ ቆንጆ የሚጣፍጥ ሳይድ ዲሽ ሆነ ማለት ነው። እንደዚህ ቆርጬ ምግቤ ላይ አብሬ አረጋዋለሁ ማለት ነው። ያው እንግዲህ ያው ሁሉ ነገር ደርሷል ማለት ነው። አሁን እንግዲህ ያው እንደዚህ አምሮበት ቆንጆ ሆኗል ማለት ነው። እስቲ ያው እንደምታዩት ነው እንግዲህ ሁሉ ኒትሪል ቴክስቸሩን ብታዩት ፍሌቨሩም ሁሉ ነገር እንደዚህ አምሮ እንደ ላይን ራሱ አትራክቲቭ ሆነ ሆነ ማለት። ስለዚህ ጤና መብላት ማለት የማይጣፍጥ ምግብ መብላት አይደለም። ያው እንደዚህ ራሱ ጤና ከመባል ጤና እንኳን ከማይሰጥ ምግብ ይሄኛው ይበል። Let's test it.